አዲስ ኪዳኑ ግን በሰማይና በምድር የባረከን የጌታችን የኢየሱስ ክርስቶስ አባት የክብር አባት እኛን ካለመኖር ወደ መኖር በልጁ አምጥቶ በረከት ሆኖናል ማለት ነው እና እዛ ላይ ብሉይ ኪዳን ላይ የሚጠየቁ ነገሮች ሁሉ በዛ ተሸፈነ። ነገር ግን በብሉይ ኪዳን ውስጥ ምንም በጎ ነገር ቢሰሩ ትእዛዙንም ቢታዘዙ እንደተነጋገር ነው ወይም እንደምናውቀው የዘላለም ሕይወት ግን የላቸውም። ለእግዚአብሔር የመታዘዝ ምልክት ስለሆነ ይታዘዛሉ። በአዲስ ኪዳን ግን የዘላለም ሕይወት በእሱ ተሰጥቷል። አሁን ሰው አስቡት፣ የዘላለም ሕይወት ሳይኖር በብሉይ ኪዳን ግዴታ መታዘዝ አለበት። ኦፍኮርስ መታዘዝ አሁን የለበትም ማለት አይደለም፣ ግን ያን በረከት ለማግኘት በመታዘዝ ውስጥ ማለፍ መቻል አለበት። በአዲስ ኪዳን ስታዩ በመታዘዝ ውስጥ ያለፈ ክርስቶስ ስላለ ነው፣ ስለኛ በመታዘዝ ውስጥ ያለፈ ስላለ ነው በረከቱ እንዲሁ በነፃ የተለቀቀው ማለት ነው። ፍሪ የተለቀቀ በረከት አለ። ያን በረከት ግን ልናጣው እንችላለን፣ መቼ ካልኖርንበት ማለት ነው። ምንድን ነው አስቡት፣ በብሉይ ኪዳን በሞት አገልግሎት የዘላለም ሕይወት የምስራች ባልተነገረበት አይነት ሁኔታ መታዘዝ ነበረባቸው። ስለዚህ ለመታዘዝ በጣም ዋጋ ይከፍላሉ ማለት ነው። አዲስ ኪዳን ላይ ስትመጡ የአዲስ ኪዳን ሰማይና ምድር በረከት አለ። አሁን አዲስ ኪዳን ላይ ብንታዘዝ ደግሞ ምን ሊሆን ይችላል ብለን አስበን እናውቃለን? ብሉይ ኪዳን በመታዘዛቸው የእግዚአብሔርን በረከት የሚበሉት በመታዘዛቸው ነው። የዘላለም ሕይወት በሌለበት ነው የምላችሁ። አሁን የዘላለም ሕይወት ባለበት ብንታዘዝ ክብሩ እንዲሁ ሊታየን ይገባል። በረከቱ እንዲሁ ሊታየን ይገባል። እንኳን በህይወት ላይ ሰው ኖሮ በሞት ላይ እንኳን ሆኖ ለመታዘዝ ዋጋ እየከፈለ ነው። በህይወት ላይ ስንሆን ግን ለመታዘዝ ድነናል የሚለው አካሄድ ጥሩ አይደለም ለኛ። ድነናልና ምንም መስራት አያስፈልገንም ማለት ነው። ስለዚህ እንደውም በዳነ ህይወትና ባልዳነ ህይወት ውስጥ እንዲህ ምን ያህል ዋጋ እንደተከፈለ እናያለን። እንግዲህ እወቁት፣ ለዘላለም ህይወት አይደለም፣ ለምድራዊ በረከት ነው። በአዲስ ኪዳን ደግሞ የዘላለም ህይወት ተሰጥቷል። ነገር ግን የሚጠብቅ ክብር ደግሞ ሊታየን ይገባል። የሚጠብቅን ክብር ብንታዘዝ። ስለዚህ በሰውና በስራ ፈቃድ ላይ የተመሰረተው አሁን በጸጋ ላይ ከሁሉ በላይ ከፍ ባለ በእግዚአብሔር ፈቃድ ላይ የተመሰረተ እንዲሆን አድርጎታል። እንግዲህ የእግዚአብሔር ፈቃድ ላይ የተመሰረተ ነው ልባል። የአዲስ ኪዳን መሰረተ ሀሳቡም ሆነ ፍጻሜው በማን መከናወኑ ነው? በጌታችን በኢየሱስ ክርስቶስ መከናወኑ ነው። ስለዚህ የአዲስ ኪዳን በረከቶች እንድናይ ያደርገናል ማለት ነው። ይሄ ከቁጥር 10 እስከ 12 ያየነው ሀሳብ እንድናይ ያደረገናል። የመጀመሪያው ነገር ከአዲስ ኪዳን በረከቶች የመጀመሪያው እግዚአብሔር በህዝቡ ላይ የሚሰራው ስራ ይሄ በህዝቡ ላይ የሚሰራው ስራ ኤርሚያስ የተናገረው ይህ ስራ ምንድን ነው? በድንጋይ ጽላቶች ላይ ይጻፍ ከነበረው ባለፈው ሁለተኛ ቆሮንቶስን ሰጥቻቸዋለሁ። በተለየ ሁኔታ የእግዚአብሔር ህግ በህዝቡ ልቡና ይጻፍ ዘንድ ወይም ደግሞ እንዲጻፍ
አእምሮን እንዲያድስ ፍቅሩን ለመስጠት ለመማረክ ለመባረክ እግዚአብሔር በልቦናችን ላይ የሚሰራው ስራ። አሁን ይሄ በረከት ቀላል በረከት አይደለም። ከውጭ ሕጉን እያነበቡ እንደሚፈርድባቸው እያስጠነቀቀ ባትፈጽሞ ይህን ትሆናላችሁ በሚል አይነት ንግግር ሁል ጊዜ ህጉን እያዩ ህጉ ኃይል አይሰጥም፣ ነገር ግን ያዛል። በእንደዚያ አይነት ሁኔታ ከመኖር ወጥቶ አሁን በዘላለም ፍቅር ወድጃችኋለሁ፣ በዘላለም ፍቅር ስቤሻለሁ በሚል በእቅፉ ዙሪያ ዶሮ ጫጩቶቿን እንደምትሰበስብ እንዲሁ ሊሰበስበን የእሱን ምንነት እንድንካፈል ወደ እርሱ እንድንመጣ እግዚአብሔር የዘላለም አምላክ ነውና ለዘላለም እንድንኖር አድርጎ መንፈሱን ወደ ውስጣችን አስገባ። ስለዚህ አሁን በልቦናችን ላይ የሚሰራው ስራ እግዚአብሔር ታላቅ ነው። ሁለተኛው በረከት ያ ነው። ሁለተኛው በረከት የምላችሁ አሁን የመጀመሪያው በረከት በልቦናችን ውስጥ ልክ ኤርሚያስ እንደተናገረው ማለት ነው፣ በልቦናችን እንዲጻፍ በአእምሯችን እንዲኖር አሁን በድንጋይ ላይ በተጻፈ ሳይሆን በአእምሯችን በልባችን ላይ እንዲሆን ማለት ነው። ካደረገ በኋላ ሁለተኛው በረከት ከእግዚአብሔር ጋር ህብረት እንዲኖረን ወይም ደግሞ ህብረት ያላቸውን ህዝብ እንዲሆኑ አድርጓል። ይሄ ማለት ምንድን ነው? በዚህ ዘመን ያለን ምዕመናን ማለት ነው። በዮሐንስ ወንጌል እንደሚናገረው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ምን እንዲሆኑ ስልጣን ሰጣቸው? የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ ምን አለ? እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ አይደሉም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 አካባቢ ታገኙታላችሁ። አሁን የተናገርኩትን ከወንድ ፈቃድ አይደለም። ከማን ፈቃድ ነው? ከእግዚአብሔር የተወለዱ ናቸው እንጂ። ስለዚህ ከደም ከስጋ ወይም ከወንድ ፈቃድ አልተወለዱም። ስለዚህ ወደዚህ መንፈስ ይገባሉ ማለት ነው። ወደዚህ መንፈስ ይገባሉ። ስለዚህ ከእግዚአብሔር ጋር ህብረት እንዲኖረን ሁለተኛው በረከታችን ከእግዚአብሔር ጋር ህብረት እንዲኖረን አድርጓል፣ በመንፈሱ በኩል ማለት ነው። ሶስተኛው በረከት በዚሁ ከቁጥር 10 እስከ 12 ውስጥ የምናየው ጌታን እወቅ ብለው ሰው ጎረቤቱን ወይም ወንድሙን ማስተማር እስከማይኖርበት ድረስ የጌታ እውቀት ይኖራል፣ ይበዛል ማለት ነው። ክብር ለእግዚአብሔር ይሁን። የተሻለውን ነገር ነው አሁንም እያሳየን ያለው። ብንፈቅድ ልባችንን ብንሰጠው መጀመሪያ ልባችንን አንጽቶ አጽድቶ በፍቅሩ ስቦ በመንፈስ ቀድሶ ወደ ራሱ ካመጣን በኋላ ይሄ እንዲገባን ወይም ደግሞ ይሄ የሚገባቸው ሰዎች የጌታ ሐሳብ በዝቶላቸው የጌታ እውቀት በዝቶላቸው ማንም ማስተማር እስከማይኖርበት ድረስ እውቀት እንዲበዛ። ልብ አድርጉ፣ ምንም እንኳን መማማር ቢያስፈልጋቸውም ሰዎች በጌታችን
በኢየሱስ ክርስቶስ የዘላለም ሕይወት ውስጥ እውነቱን ተረድተው ከዚህ ከአዲስ ኪዳን ጋር ምክንያቱም የእግዚአብሔር ሕዝቦች ከእግዚአብሔር ሕዝቦች መካከል እውነትን ምክንያቱም ሰው በእግዚአብሔር እናምናለን የሚሉ ብዙ አሉ አይደል? ለምሳሌ አይሁድ በእግዚአብሔር የሚያምኑ ናቸው፣ በክርስቶስ ግን አያምኑ። ስለዚህ ነገር ግን እግዚአብሔር ባዘጋጀው በክርስቶስ ያመኑ አሁን ትላንት ቅድም የነገረንን ከላይ ማለት ነው በመንፈሱ የሳባቸው በልባቸው የተናገራቸው በልባቸው መንፈሱን ያስቀመጠ ስለዚህ በላከው በልጁ በኢየሱስ ክርስቶስ ያመኑ የእውነት የገባቸው ከእርሱ ጋር ህብረት እያደረጉ ያሉ ዊችዝ ምንድን ነው? ሁለት የሆኑ ነገሮች ህብረት አሉ አይደል? የተሰጠ ጸጋ የመጀመሪያው የልጅነት ስልጣን ነው፣ በመንፈስ ቅዱስ መጠመቅ። ሁለተኛው ከጌታ ጋር ህብረት የምናደርግበት የጌታችን የኢየሱስ ክርስቶስ ስጋና ደም ነው። ስለዚህ በዚህ ነገር የተካፈሉ ጌታ አዳኝ ነው፣ የምህረት አምላክ ነው፣ የሰው ልጆችን ሁሉ ሊያድን የመጣ ነው። ስለዚህ መዳናቸውን ያረጋገጡ ሰዎች በእንዲህ አይነት ሁኔታ ላይ የእግዚአብሔር ሕዝብ እንዲሆኑ እውነት ገብቷቸው በዚህ እውነት የኖሩ ቀደም ብሎ በነበረው ኪዳን ጌታን ማወቁም ሆነ መጽሐፍትን ማንበብን ማመስጠርን የሌላቸው ለብሉይ ኪዳን ካህናት ብቻ የተሰጠ እነ ገማልያል ብቻ የተሰጠ ለአይሁድ ሊቀ ካህናት የተሰጠ ምሁር ናቸው ለተባሉ የተሰጠ ያ ነበር። ነገር ግን በአዲስ ኪዳን እግዚአብሔር በመንፈስ ቅዱስ ልብ አድርጉ፣ በመንፈስ ቅዱስ ለእግዚአብሔር ብቻ ሳይሆን እግዚአብሔርን ማወቅ ተሰጥቷል። እግዚአብሔር ይመስገን። እምላችሁ ሳይገባችሁ የሚቀር አይመስለኝም። ምክንያቱም እግዚአብሔርን ማወቅ ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር፣ ይቅርታ በዛ በቆሮንቶስ ላይ ያለውን ቃል አምጡልኝ፣ ከመንፈስ ቅዱስ ካልሆነ በቀር ኢየሱስ ክርስቶስ ጌታ ነው ብሎ የሚናገር ወይም የሚሰብክ የለም የሚል ቃል ሳታነቡ የምትቀሩ አይመስለኝም። ምን ማለት ነው? ሰው እኮ ማንኛውም ሰው ኢየሱስ ክርስቶስ ጌታ ነው ማለት ይችላል። ምንም ችግር የለም። ግን ይሄ መንፈስ በውስጡ እንዲገባው አድርጎት ኢየሱስ ክርስቶስ በትክክል ጌታ እንደሆነ ፍጡር እንዳልሆነ ከአብርሃም በፊት እንደነበረ ሎጎስ ቃል እግዚአብሔር እንደነበረ የእግዚአብሔር የባህሪ ልጁ እንደሆነ እንዲህ አይነቱን ነገር በመንፈስ ቅዱስ አስቀምጦ እግዚአብሔርን እንድናውቅ ለሁሉ ልዩነት ሳያደርግ መንፈስ ቅዱስ የተሰጠ ነው። በዚህ በሚያምኑ በመንፈስ ቅዱስ የእግዚአብሔር ልጅነት ላገኙ፣ በመንፈስ ቅዱስ ሀሳብ ለሚኖሩ ሀሳብ አስምሩበት፣ ይነ ልጅ ሆነው ያለ መንፈስ ቅዱስ ሀሳብ የማይኖሩ አሉ። ስለዚህ እነዚህ ሰዎች ምን ብሏቸዋል? ተሰጥቷቸዋል። ይህ እውቀት እያንዳንዱ ሰው ሲኖረው ወደ እግዚአብሔር ለመቅረብ ይሄ እድል ተሰጥቶታል ማለት ነው። ወደ እግዚአብሔር በመቅረብ እንደ ዳነ ሰው፣ ውለታ እንደተዋለለት ሰው፣ ይቅርታ እንደተደረገለት ሰው፣ ወዳጅና ባልንጀራ እንደተደረገ ሰው ለእግዚአብሔር እግዚአብሔርን በዛ መጠን እንድናውቀው ከእግዚአብሔር ጋር የማያቋርጥ ህብረት የምናደርግበት እውቀት ነው። ይሄ ተሰጥቷል። ይህን እንድታዩልኝ ይፈልጋል።
ይሄ የተሰጠ እውቀት ነው ለአዲስ ኪዳን አማኝ። ስለዚህ ጌታን እወቅ ብሎ ሰው ጎረቤቱን ወይም ወንድሙን ማስተማር እስከማይኖርበት ድረስ ነው ይሄ የሆነው እና መጽሐፍ ቅዱስ ወይም ደግሞ እግዚአብሔር ልክ እንደ ራሱ ሀሳብ ማቅረብ ይፈልጋል። እኛን ትዝ ይላቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ሆይ የሚለውን ጸሎት ሲያስተምራቸው፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን እንደምንል ብለን ማናቅ፣ ግን በእኛ ተገብቶ በቃ እንድናደርግ ሆኖ ይሄ እንዲገባን ይሄ እንዲሰማን ሆኖ። ምክንያቱም እኛን እኮ ለይቶ እኮ ነው ለየት አደረግን። ደቀ መዛሙርቱን ሲያስተምራቸው ይህንን ለየት አድርጎ እኮ ነው የተባረካችሁ ናችሁ ሲላቸው እኮ ነው። ታዲያ እኛ ሁሌ እንጸልየው የለ እንደ አባታችን ወይ የተባረክን እንደሆንን እየተመሰከረልን ሰው እንዳልተባረከ እንዴት ይኖራል? አራተኛው ኃጢአታቸውን በጽድቅ ያስወገደበት በደላቸውን ደግሜ አላስብም ያለው። ይህንን ለማለት እግዚአብሔርን ያስቻለው ነገር ምንድን ነው ያላችሁኝ እንደሆነ የጌታ ምሕረት በመሀል የገባው አምላክ በሰውና በእግዚአብሔር መካከል የገባው አምላክ በደላቸውን ደግሜ አላስብም ያለው አምላክ የልጁን መታዘዝ አይቶ ነው እንጂ የነበረው ሕዝብ ታዞ ወይም የአዲስ ኪዳን ሕዝብ ወይም ደግሞ እኔና እናንተ ታዘን አይደለም፣ ታዘን አይደለም። እግዚአብሔር ግን ስለ ቃሉ አይዋሽም። ለእኛ አይምሰለን እንጂ እግዚአብሔር ስለ ቃሉ አይዋሽም። እስካሁን ድረስ ከራሳችን ጋር ሰዎች ከራሳቸው ጋር ይሟገታሉ። መንግስተ ሰማያት ተሞሻሽራ የምትመጣው እርሱ ባስጌጠው ይመስለዋል። ያስጌጠው ግን አምላክ ነው፣ ያ ሰው አይደለም። አስጌጦ ያመጣት እስካሁን ድረስ ከልባችን ጋር እንሟገታለን። መንፈስ ቅዱስ በውስጣችን እስከማይሰራ ድረስ አይሰራም ብለን አንናገረው፣ ግን በውስጣችን እና በተግባራችን እንደማይሰራ ሆነን ጣልቃ የምንገባበት ጊዜ ብዙ ጊዜ ነው። በመንፈስ ቅዱስ ላይ በደላቸውን ደግሜ አላስብም ካለ ጌታ እውነተኛ ነው እንዴ? እኛ አንመን እንጂ ጌታ ግን እውነተኛ ነው። እግዚአብሔር ግን ስለ ቃሉ አይዋሽም። በደላቸውን አላስብም ካለ አያስብም፣ አስባለሁ ካለ ያስባል። ስለዚህ አላስብም ለማለት ግን ያስደፈረው እግዚአብሔር አብ የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍጹም መታዘዝ አስቀድሞ አይተዋል። ያ የጌታ ምሕረት ከልሎታል። ስለዚህ እያንዳንዱ አማኝ ክርስቲያን አማኝ ወደደም ጠላም ወደዚህ በረከት ደርሷል። ይህም በረከት አልፈልግም አልኖርበትም ማለት መብቱ ነው። አይ በእኔ ጥረት ነው ማለት መብቱ ነው። ግን እግዚአብሔር ወደዚህ እንዲደርስ አድርጎታል። ስለዚህ እግዚአብሔር ክንዱም በእኛ ላይ እንዳያንቀሳቅስ ኢንተራፕት ማድረግ የለብንም። በከመ ምሕረትከ ዋኮ በከመ አበሳነ ነው። እነዚህ የተዘረጉ ክንዶችህ ዛሬ ምንን ሊረዱ የታመኑ ናቸው። አትሊስት እሱ እውነተኛ ይሁን እኛ ባናምን እንኳን እውነተኛነቱን እናረጋግጥለት እግዚአብሔርን። ምክንያቱም ለእኛ ልባችን ጋር ነው የምንኖረው። መንፈስ ቅዱስ እንደተሰጠው ልብ አይደለም ልባችን ለእግዚአብሔር ቃል ልባችን እልህኛ ነው። ለቤተ ክርስቲያን እልህኛ ነው። ለአንዳንድ ለመልካም ነገሮች እልህኛ ነው። ለእምነት እልህኛ ነው። ፕራክቲስ ካላደረገ ወይም ደግሞ ፕራክቲካሊ ካላየ አያምንም። እንደዚህ አይነት ነው ህዝባችን ወገኖች። ግን ምንድን ነው የመጀመሪያው ህዝብ
የነበረበትን ነቀፋ፣ ያን ነቀፋ ነው የሚያሳየው። አዲስ ኪዳን እንደ አሮጌው ኪዳን አይደለም፣ ወይም እንደ ብሉይ ኪዳን አይደለም። አዲስ ኪዳን ግን ያለ ብሉይ ኪዳንን መረዳት አይቻልም። ስለዚህ ብሉይ ኪዳን የተጻፈው በሁለት ድንጋይ ጽላቶች ላይ ነበር። አዲስ ኪዳን ግን የተጻፈው በሰዎች ልብ ነው። ሰዎች ለአሮጌው ኪዳን ወይም ለብሉይ ኪዳን መታዘዝና ታማኝ መሆን ይጠበቅባቸዋል፣ ግን አልቻሉም። በአዲስ ኪዳን ሰዎች ለእግዚአብሔር ለመታዘዝ ኃይልና ፍላጎት የሚሰጣቸው መንፈስ ቅዱስን ግን ይቀበላሉ። አየህ፣ አልችልም ማለት አትችልም። አሁን ችግሩ አለማመን ነው። ሳትችል ቀርተህ ሳይሆን ሳታምን ቀርተህ። ለመታዘዝ የሚያስችል ኃይል ተሰጥቷል። መንፈስ ቅዱስ እንዲሁ አይደለም። እኔ በጣም ይሰማኛል ወገኖች፣ ይቅርታ አድርጉልኝና ስለ መንፈስ ቅዱስ ያለን እውቀት ወይም የምንሰጠው ቦታ አንዳንድ ጊዜ አምላክ እስከማይመስለን ድረስ ይሆንብናል። እሱ ብቻ መሰላችሁ? እኔ አንዳንድ ጊዜ ቤተክርስቲያንን ሳስብ ራሱ ኧረ ለመሆኑ የመንፈስ ቅዱስ ቤተክርስቲያን የት ነው ያለው እያልኩ አስባለሁ አንዳንዴ። እና በቃ እፈልግና በጣም በቁጥር ነው መድኃኔዓለም ብትሉ አለ፣ በደንብ ሞልቷል። አማኑኤል ብትሉ በደንብ ሞልቷል። ኢየሱስ ብትሉ በደንብ ሞልቷል። እግዚአብሔር አብ ብትሉ አለ። መንፈስ ቅዱስ እናንተ የምታውቋቸው ወይም ሀገረ ስብከታችሁ ወይም ደግሞ ያደጋችሁበት ቀዬ ላይ ሊኖር ይችል ይሆናል። እኔ አንድ ቦታ አዲስ አበባ አውቅ ነበር። የጎላ ሚካኤል ምናልባት ወደዛ አካባቢ ያላችሁ ሰዎች ልታውቁ ትችላላችሁ። ጎላ ሚካኤል የመንፈስ ቅዱስ ቤተክርስቲያን ነበር መጀመሪያ። እዚህ ቸርችል ወደ ጥቁር አንበሳ ይቀርባል መሰለኝ፣ ወደዛ አካባቢ ነው። ድሮ ኢሚግሬሽን ወደዛ ጋር አካባቢ ነበር። አሁን የመንፈስ ቅዱስ ቤተክርስቲያን ነው እሱ። ቤተክርስቲያን የመንፈስ ቅዱስ ቤተክርስቲያን ነበር እና ያው ደባል ሚካኤል ገባ ማለት ነው። እና ሚካኤል ንግስ ላይ ሲከብር በጣም ህዝብ በዛ። የመንፈስ ቅዱስ ክብረ በዓል ላይ ብዙ ሰው የለም። የሚካኤል ጋር ሲበዛ አይ እንግዲያው ከመንፈስ ቅዱስ ይልቅ ሚካኤል ጎልቷል። ስለዚህ ጎላ ሚካኤል ይባል ይሄ ቤተክርስቲያን ተብሎ ጠይቁ፣ አባቶች ይነግሯችኋል። እና ይሄ ነገር የሚያሳየው ምንድን ነው? እኛ ለማስተማራችን ነው ነው ወይስ በእርግጥ የመንፈስ ቅዱስን ሁኔታ ካለመረዳት ነው እላለሁ አንዳንድ ጊዜ። ከፍቶኛ አይደለም እኮ ቤተክርስቲያን ቤተክርስቲያን ነው፣ የእግዚአብሔርን ቃል ነው የምታስተምረው። ግን ምን ያህል ህዝባችን ለመንፈስ ቅዱስ ያለው ቦታ እና ያለው እውቀትን ያሳያል። ግን ህልውናው እኮ እሱ ነው። አየህ፣ ክርስቶስ የዘላለም ሕይወት የሰጠህ እኮ በመንፈስ ቅዱስ። ማን ላይ ቆመሽ ማንንም እንትን ያለሽ ነው የተባለው። ቅዱሳንን ብናከብር፣ ሌሎችን ብናደርግ፣ ቃሉን ብናነብ፣ ብንጸልይ በዚህ ቦታ ሁሉ መንፈስ ቅዱስ አለ። ይገርማችኋል። ብትጸልዩ እዛ አለ፣ ብታስቀድሱ እዛ አለ። የትኛውንም አይነት በጎ ስራ ብታደርጉ በዛ ቦታ አለ። ያንን እንድናደርግ የሚያደርገው ማነው? መንፈስ ቅዱስ ነው። እና መንፈስ ቅዱስ ይሄ ሁሉ ነገር እያደረገ ግን የሚሰጠው ስፍራ በምዕመን አለ በጣም ኤመንትር ስለዚህ ምን ነው ይህንን ኃይል የእምነት ኃይል እንዲበረታ በውስጣችን በእምነት እንድንበረታ የሚያደርግ ኃይል ያጣ ነው
ለመንፈስ ቅዱስ ከምንሰጠው የልባችን ፈቃድ። ስለዚህም እኔ ደካማ ነኝ እኮ ማለት እንጀምራለን። ኖ በድካሜማ ሊያበረታኝም ይችላል። ደካማማ ደካማ ነኝ፣ ግን ለምንድን ነው ደካማ ነኝ እያልኩ ሁልጊዜ የሚኖረው? ስፍራ ምሰጠው፣ ለኃጢአት ስፍራ ምሰጠው፣ ምክንያት ማበዛው። የብሉይ ኪዳን ህይወት እኮ አይደለም የምኖረው። መንፈስ ቅዱስ በውስጤ ካለ ለምንድን ነው በኃይል የማይረዳኝ? ስለዚህ የእምነቴ ችግር ነው፣ የእምነቴ ደካማነት ነው። የእምነትም ደካማነት ቢኖር እምነትን ሊጨምር የታመነ ነው። ደቀ መዛሙርቱ እምነትን ጨምረልን ነበር ሚሉት። ስለዚህ አምላኬ ሆይ ፈቃድህን ለማድረግ በጣም እወዳለሁ፣ ሕግህንም በልቤ አኖራለሁ። መዝሙረ ዳዊት ሰጥቻቸዋለሁ፣ አርባ መዝሙር 40 ቁጥር 8 አካባቢ ዳዊት አሻግሮ ይህንን አይቶ ነው። ስለዚህ ለእግዚአብሔር ለመታዘዝ ኃይልና ፍላጎት የሚሰጠን ማን ነው ማለት ነው? መንፈስ ቅዱስ ነው። ፍላጎት እንዲኖረን እኛ ከፈቀድን ሊሰራ የሚችል አምላክ። ስለዚህ ሕግን በልቤ አኖራለሁ አለ። ፈቃድን ለማድረግ በጣም እወዳለሁ አለ። አያችሁ፣ ትዝ ይላችኋል ጳውሎስ በሮሜ 7 ላይ መልካም ነገር ማድረግ እፈልጋለሁ ግን አላደርግም፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ከንቱ ምኖ ኑሮ ማን ነው የሚያድነኝ ብሎ ሲናገር እንሰማዋለን። መልካም ነገር ማድረግ ይፈልጋል ግን መልካም ነገር አያደርግም። ዛሬ እኛ የምናየው ነው በእኛ በራሳችን ላይ። አሁን መልካም ነገር ማድረግን ያቃተን አስቀድሞ መንፈስ ቅዱስ ወይም ደግሞ የእግዚአብሔር ኃይል እንደሌለው እኮ ይናገራል እኮ ሮሜ እኮ ሰው ጸሐፊው እኮ ጳውሎስ እኮ ይናገራል። አሁን ግን ለጌታችን ለኢየሱስ ክርስቶስ ምስጋና ይሁን ይላል። ወረድ ብላችሁ ስታነቡት እዛው ሮሜ 7 ኃይል አግኝቻለሁ እያለ ነው። ስለዚህ ኃይል እንደሌለ ሰው አንኖርም፣ እንደሌለው ሰው አንኖርም። ቁጥር 11ን ስታዩት አይሁዳውያን በብሉይ ኪዳን የተጻፈውን የእግዚአብሔርን ቃል አንዳቸው ለሌላው ያስተምራል። ይሄ በእነሱ ዘንድ ያለን አሁንም ቢሆን እንማራለን አይደል እንዴ? አሁንም ቢሆን እኮ እየተማርን ነው። ልክ እንደ ብሉይ ኪዳኑ ቢሆን እየተማርን ነው። ግን ልዩነቱን ተመልከቱት። በአዲስ ኪዳን በመንፈስ ቅዱስ አማካኝነት ነው እግዚአብሔርን እንዲያውቅ እግዚአብሔርን እንዲያውቅ እንዲረዳው እንዲያጣጥመው እንዲኖርበት እንዲያውቅ ሆኗል። ማለትም ልጆች አባታቸውን እንደሚያውቁ ልክ እንደዛው እኛ አማኞች ወይም ደግሞ በዘላለም ሕይወት ወይም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዳንን የሰማዩ አባታችን እናውቀዋለን። ያዳንን እሱ ስለሆነ ልጁን ልኮ የምናውቀውን ጌታችን ኢየሱስ ክርስቶስ ራሱ ተናግሯል። እዛ በዛ በዮሐንስ 17 ሰጥቻቸዋለሁ። እስኪ አውጥቶ የሚያነብልኝ ሰው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ዮሐንስ ወንጌል ምዕራፍ 17 ቁጥር 3 እውነተኛ አምላክ ብቻ ይሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ቃለት ያሰማልን። ይሄ ጌታችን ኢየሱስ ክርስቶስ የጸለየው ጸሎት ነው።
እውነተኛ አምላክ ብቻ ይሆን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ምንድናት? ሕይወት ናት። ያውቁ ዘንድ ካለ እንድናውቅ ነው ማለት ነው። አንተን የላከውን ልጅህን ኢየሱስ ክርስቶስ፣ ምክንያቱም ስለ እኔ የሚመሰክር ይመጣል ነው ያለው አይደለ? መንፈስ ቅዱስ ስለሱ ሊመሰክር እንደሚመጣ እኔ ስለ ራሴ ብዙ አልናገርም፣ ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምር ነበር። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ እግዚአብሔርን ማወቅ የዘላለም ሕይወትን ማግኘት እንደሆነ ተናግሯል። ስለዚህ የዘላለም ሕይወት ውስጥ እግዚአብሔርን እንድናውቀው ሆነናል ማለት ነው። አንዳንድ ጊዜ ሰው ውለታ ተውሎለት እግዚአብሔርን ሲረሳ ይገርማል። ቢረሳ ቢረሳ ህይወቱ ከአዳኝ ወጥመድ ያመለጠች። አንድ ወቅት ላይ በቀራንዮ ስለ እርሱ በመስቀል ላይ የተሰቀለ ደም የፈሰሰለት ምዕመን ቢረሳ ቢረሳ እንዴት ይህን ውለታ ይረሳል? ይሄንን ነው ሐዋርያው የዕብራውያን ጸሐፊ በኤርሚያስ የተጻፈውን ሀሳብ አምጥቶ የሚነግረን ማለት ነው። ስለዚህ ጌታን ማወቅ እወቅ ብሎ አያስተምርም። ከታናሽነቱ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ያ አመፃቸውን እምራቸዋለሁ ኃጢአታቸውንም ደግሜ አላስብም። በአዲስ ኪዳን ኃጢአታችን በሙሉ ይቅር ተብሏል አደለ? ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ በመስቀል ላይ ይቅር አለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አካሉን ፍጹም መስዋዕት አድርጎ ስለኛ አቅርቧል። ስለዚህ በቅድስና ስላቀረበ የእርሱ ቅድስናና ንጽህና እኛን ምን አረገን? አነጻን። ስለዚህም ወደ እግዚአብሔር ፊት መቅረብ የሚያስችል ሁኔታ ውስጥ እንድንገባ አደረገን። ለምን? ያለ ኃጢአት ታይቷላ ክርስቶስ። ስለዚህ እኛም በክርስቶስ ለሚያየን ማንነታችንን ሲያየን የነጻን ሆነን ያየን። እኛ ነጽተን አይደለም በራሳችን፣ እሱ አንጽቶን እንጂ። ስለዚህ ወደ እግዚአብሔር ፊት መቅረብ የሚያስችል ብቃት አለን ማለት ነው። አባ አባት ብለን እንድንጠራው ሰው ቅዱስ የሚሆነውና በእግዚአብሔር ፊት ተቀባይነትን የሚያገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው። አለበለዚያ ቅድስናም ተቀባይነትም የለም። ለምን? ራሱ ፍጹም ንጹሕ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ስላቀረበ እኛም ጠይቀ ነው አይደለም? ይገርማቸዋል። ፈቃዱ ሆኖ ስለዚህ ይህን በሚመስል ሁኔታ ጌታችን ኢየሱስ ክርስቶስ የአዲስ ኪዳን ምን ሆነ ማለት ነው? መካከለኛ እንደሆነ ይነግረናል። እዚህ ዕብራውያን ምዕራፍ 9 ሰጥቻቸዋለሁ ቁጥር 15 ላይ ምዕራፍ 9 ቁጥር 15 አንዴ እናንብበው። ላንብበው? አንብቢው እናትዬ። ጎሽ የሐዋርያ መልእክት ምዕራፍ 9 ቁጥር ከቁጥር 15 በእግዚአብሔር ስም አነባዋለሁ። ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። አሌው ታሰባለ። ይበቃ። እግዚአብሔር ይስጥልን። ስለዚህ እሱ የተጠሩትን የዘላለምን ርስት የተስፋ ቃል እንዲቀበሉ አለ። አሁን የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ ምን ሆነ ማለት ነው? የአዲስ ኪዳን መካከለኛ ሆነ ማለት ነው። ስለዚህም በመካከል በመግባት አመፃቸውን እምራቸዋለሁ ኃጢአታቸውን ደግሜ አላስብም እንዲል ያደረገው ይሄ ነው።
ምክንያቱም መካከለኛው የነጻ ነዋ። አሁን ብዥታ የለም፣ ገባችሁ? እዛ ጋር ያለው አበባ አይደለም፣ እዛ ጋር ያለው ሮቤል አይደለም፣ እዛ ጋር ያለው አየለች አይደለችም፣ ወይም ደግሞ ጸጋ አይደለችም። ሰው አይደለም እዛ ቦታ ላይ ያለው፣ ሰውና አምላክ የሆነው ነው ያለው። ስለዚህ በመካከል የገባ እግዚአብሔር በሙሉ አፉ እንዲናገር ያደረገው ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስ በንጽህና ራሱን ለአባቱ በመታዘዝ ስላቀረበ ነው። ቁጥር 13 እንስለቀው። አይ ቲንክ ምዕራፋችን እንጨርሰው ብንጨርሰው ጥሩ ነው ብዬ አስባለሁ። 2 ደቂቃ ነው ያለው። በተቻለ መጠን ቶሎ ቶሎ ለመፍጠን እሞክራለሁ። አሁን ከዚህ ከስምንት እስከ 12 አሁን 13 ላይ የምናየው ሀሳብ ምንድነው? አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ ሆኖስ ሊጠፋ ቀርቧል ይላል። ከስምንት እስከ 12 አሁን ዲስከስ እናደርግበት የነበረው ቁጥሮች የተጻፉት አዲስ ኪዳን ምን እንደሚመስል እንድንመለከት አድርጓል። አሁን እነዚያ 4ቱን ነጥቦች አይታችኋል ያስቀመጥኩትን እና በዛ አይነት እምነት በዛ አይነት እይታ በዛ አይነት ህይወት ውስጥ በሰዎች ልብ የተጻፈ የመንፈስ ቅዱስ ኪዳን ነው። ስለዚህ ነው ሐዋርያው ጳውሎስ በዚህ በቆሮንቶስ ላይ 2ኛ ቆሮንቶስ ምዕራፍ 3 ቁጥር 6 ሰጥቻችሁ ነበር፣ ፊደል ይገላል ብሎ የተናገረው ቃል መንፈስ ቅዱስ መንፈስ ግን ያንጻል የሚለውን ሀሳብ በሰው ልብ ላይ የተጻፈ የኪዳን ያ ኪዳን በሰው ልብ ላይ እንዲጻፍ ያደረገው ቦልድ ሆኖ እንዲቀመጥ ያደረገው መንፈስ ቅዱስ ነው። ስለዚህ ፊደል ሳይሆን መንፈስ ቅዱስ ያለበትን አዲስ ኪዳንን እንድናገለግል ተጠርተናል ነው እያለን ያለው ስለ ራሱና ስለ ሌሎች ሐዋርያት የሚናገረው አዲስ ኪዳን ከመጣ ለባድ ነው። ስለ ራሱ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እንደገና ደግሞ ሐዋርያት የነገሩት የሰበኩለት አዲስ ኪዳን እንዲህ አይነት ሕይወት ከመጣ አዲስ ካለ የቀደመው ምን ሆኗል ማለት ነው? አሮጌ ሆኗል ማለት ነው። ምን ማለት ነው? አዲሱ ሞር ቦልድ ሆኖ ታይቷል። አዲሱን ግን ለመረዳት የአዲሱን ጣዕም ለማወቅ ግን ብሉይን ማወቅ አስፈላጊ ነው። አለበለዚያ ጣዕሙን አታውቁትም። አየህ፣ ዝም ብሎ ብሉይ ኪዳንን ሳታልፍ አዲስ ኪዳን ላይ ቢያመጣ ሶ ዋት ነው የሚለው ሰው። ልጆቻችን እንደዛ ነው የሚሉት። ግን ብሉይ ኪዳንን ነግረኸው እዚህ ጋር ነው የመጣኸው ስትለው ውለታውን ማሰብ ይጀምራል። የነበረበትን ማሰብ ይጀምራል። የእግዚአብሔርን ድንቅ ስራ ማሰብ ይጀምራል። ለካ እንዲህ ነበርኩ፣ ለካ ወደዚህ ነው የመጣሁት ማለት ይጀምራል። ስለዚህ ያንን አውቆ ወደ አዲሱ ሲመጣ ግን ወደ አሮጌው ኑሮ መሄድ አይፈልግም። ውጭስ ፕራክቲስ የሚያደርገው አዲሱን ነው ማለት ነው። አየህ፣ ደም እያፈሰሰ በግ እያፈሰሰ መስዋዕት እያደረገ እንደዛ አይነት ነገር አያስብም። እንደዛ አይነት ነገር የለም። አሁን በደላቸውና ኃጢአታቸው ወደማይቆጠርበት ክልል ውስጥ ነው ያለው። ስለዚህ በዛ ክልል ውስጥ ሲኖር የአሮጌውን ነገር ፕራክቲስ ማድረግ አይፈልግም። አሮጌው ነገር ግን አዲሱን ነገር ለማወቅ ረድቶታል። ረዳው እንጂ ግን አይኖርበትም። አሮጌውን ልብ አድርጉ። ስለዚህ እየኖረው ምን ያደርገዋል ማለት ነው? ያ ያረጅበታል። አሮጌው ኪዳን እንደ ሻማ ብርሃን ይሆናል ማለት ነው። ለምን? ፀሐይ ወጥቷላ። ምን ሆነሃል? ፀሐይ እያለ በሻማ ብርሃን እንደዚህ ትላለህ እንዴ?
አሮጌው ኪዳን የጸናው ደም በማፍሰስ ነበር። የበግ ደም በማፍሰስ አዲስ ኪዳን የጸናው በጌታችን በኢየሱስ ክርስቶስ ደም መፍሰስ ነው። ስለዚህ ነበር በመጨረሻው ራት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ ጽዋውን አንስቶ ምን አለ? ይህ ስለ ብዙዎች የሚፈስ የቃል ኪዳን ደሜ ነው፣ ኑሩበት ነው እያለ ያለው። ይህ ስለ እናንተ በሚፈሰው ደሜ የሚፈጸም አዲስ ኪዳን ነው። በቃ አሮጌውን ፕራክቲስ አላደርግም፣ ስለዚህ ምን ሆንብኛል? ያረጅብኛል ማለት ነው። አያችሁ፣ ያ ማለት ነው። ብሉይ ኪዳን አያስፈልግም እያሉ አንዳንድ ሰዎች ይናገራሉ። አይደለም፣ ያ ማለት አይደለም። አየ፣ ስትኖረው ነው የሚገባ፣ ካልኖረ አይገባም። ንግግር ሆኖ ነው በቃ ስታስረዳ የምትውለው፣ እንደዚህ ስትናገረው ትውላለህ። ስትኖረው ግን ይገባሃል። አየ፣ አትኖረውም፣ ያንም ፕራክቲስ አታረጉም፣ ያረጅብሃል። አዲስ እያለ እንዴት ባሮጌ ትኖራለህ? ስለዚህ ያስረጃል ማለት ወይም ደግሞ ያረጃል ማለት ወይም ደግሞ ሊጠፋ ቀርቧል ማለት አያስፈልግም እያለህ አይደለም። አንዳንድ ሰዎች አዲስ ኪዳን ብቻ ነው በቃ ብሉይ ኪዳን አያስፈልግንም የሚሉ አሉ። ነው አዲስ ኪዳን የገባ ብሉይ ኪዳን ስላወቅከው ነው። አይ አዲስ ኪዳን ጣም የምታውቀው ብሉይ ኪዳን ስትረዳው ነው። ነገር ግን ፕራክቲስ ስታደርገው ግን ያረጅብሃል። ያኛው አትኖርበትም። በዛኛው ሊጠፋ የቀረበው አንተ ልብ ጋር ነው እኮ። እሺ ሰዎችንማ እስካሁንም እያስተማረ እኮ ነው። አየህ ብሉይ ኪዳን ያላመነውን እኮ ብሉይ ኪዳን አይቶ አዲስ ኪዳን ስታሳየው እኮ ነው የሚያምነው። ገና እኮ እየተሰራ ነው ስራ እኮ። ክርስቶስ እስኪመጣ ድረስ እኮ ስራ ይሰራል። መንፈስ ቅዱስ እኮ ወደዚህ ምድር የመጣው ሼፕ እያደረገ ሰዎችን። እንዴ ምን ሆነ አይደል? ክርስቶስ እኮ ይሄ ላለው ስፍራን አዘጋጅላችኋለሁ እመጣለሁ ነው ያለው አይደል? ስለዚህ ስፍራን ሊያዘጋጅ የሄደው ጌታ ምን አይነት ስፍራ ቢያዘጋጅልን ነው እንደዚህ የቆየው? ዓለምን እኮ በስድስት ቀን እኮ ነው የፈጠረው። ሰማይና ምድርን፣ የሰው ልጆችን፣ አበባን፣ አትክልትን፣ እጽዋትን፣ እንስሳትን፣ የምናየው ነገርን፣ ብርሃናትን ሁሉ የፈጠረው እኮ በስድስት ቀን ነው። ምን ሆኖ ነው የኛ ጉዳይ እስካሁን ያቆየው? አይደለም ጴጥሮስ እንደተናገረው ሁሉ ወደ ንስሐ እስኪመጡ ድረስ ወንዱ ስለ እናንተ ይታገሳል። ኩቺስ ምን እያለ ነው? ሰነፍ ነህ። ሰዎች ንስሐ እንዲገቡ ሄደህ ወደ ልባቸው አልደረስክም። መንፈስ ቅዱስ ግን ወደዚህ መጥቶ ሁሉ ሼፕ እያደረገ እየሰራ ሁሉ ወደ ፍጻሜ ሲመጣ ክርስቶስ ይመጣል። ለምን? የሟቹ ሞት ስለማይፈልግ። ስለዚህ የሟቹ ሞት ስለማይፈልግ ክርስቶስ ይመጣል። ሁሉ ግን እስኪሰራ ይጠብቃል። ወዶ ስለ እናንተ ይታገሳል ነው የተባለ። ስለዚህ ምንድን ነው እያለ ያለ ነው ወገኖቼ? ሰው በሚኖርበት ህይወት ውስጥ አዲሱን ሲኖረው አሮጌው እያረጀበት ይመጣል፣ እየጠፋ ይመጣል ከሱ ልብ። ጉዳዩ ያለው ልባችን ጋር ነው። እሺ ንግግር ላይ ነው። አሁንም ንግግር ላይና ትምህርት ላይ ከሆነ የብሉይ ኪዳኑን የዛ የድንጋይ ላይ ጽላቱን አይነት ሁኔታ ነው የምንኖረው። ያ ሳይሆን ልባችን ላይ ፕራክቲስ የሚሆነውን ነገር ብናየው ጥሩ ነው። ስለዚህ ይሄ ነው በቃ የሚፈጸም የአዲስ ኪዳን ነው ለደቀ መዛሙርቱ የተናገረው። በዚህ ማርቆስ 14ን ሰጥቻቸዋሉ፣ ስለዛ የሚያወራ ነው። ሉቃስ 22ንም ስለዛ የሚያወራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ኑሮ እንድንኖረው ይፈልጋል። ስንኖረው ነው የሚገባን ወገኖቼ፣ ካልኖርነው አይገባም። እንዲሁ ግን ተነስተን ብሉይ ኪዳን አያስፈልግም ማለት አንችል። አይደለም አይልም፣ አላለም። ስለዚህ አዲስ ማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነው ሊጠፋ ቀርቧል የተባለው የአዲስ ኪዳን በረከቶችና በረከቶችም የሚሰጡበት ሁኔታዎች እንደዚህ ናቸው ነው እያለ ያለ። ወደ እግዚአብሔር የምንቀርብበት አዲስ ስርዓት ክህነት አለ። ቅድም ከዚህ በፊት እንደተነጋገርነው የአዲስ ኪዳን ካህን የብሉይ ኪዳኑ አይነት ካህን አይደለም። አዲስ ኪዳን እንዲኖር የብሉይ ኪዳን ማወቅ አስፈላጊ ነው። ምንም ያህል ፍጹም ቢሆን አዲስ ስርዓተ ክህነት፣ አዲስ ሁኔታዎች የምናያቸው በአዲስ ኪዳን ውስጥ ያሉ የእምነት ስጦታዎች፣ እነዚህ ሁሉ ፍጹም የሚሆነው አዲስ ስርዓት ስለወጣ ነው። ይሄውም አዲሱ ሊቀ ካህን በካህናት መካከል ስለተገኘ። ስለዚህ ይህንን ውል እንድንጠብቅ፣ ይህንን ኪዳን እንድንጠብቅ
ሙሉ በሙሉ እግዚአብሔር ፍጹም በሆነው ጸጋው በጸጋው ላይ እንድንደገፍ ከእግዚአብሔር ጋር ህብረት እንዲኖረን ይፈልጋል። ኪዳኑ አዲስ ነው። አያ አዲሱ ኪዳን ህብረት አድርግ ነው የሚለው። በቃ ከእግዚአብሔር ጋር ሙሉ በሙሉ ከብሉይ ኪዳን የተለየ አይነት ሁኔታ ነው። በቀድሞ አይነት የተፈጠረና ተመሳሳይ የሆነ አዲስ ኪዳን አይደለም። አዲስ በመሆኑ አሮጌው የሚያስረጅ ነው ያ አሮጌው እየደከመና እየወጣ ሊጠፋ የተዘጋጀው በእኛ ልብ ውስጥ ነው፣ ፕራክቲካሊ ስንኖረው ማለት ነው። ስለዚህም ለአይሁዶችም ሆነ የነዚህ ለቀናው ክርስትናችን እንኳን ሰዎች ወደ ተላለፉት እግዚአብሔር በልጁ በክርስቶስ መስቀል በቀራኔው እንዲታይ እንዳደረገው ወገኖች፣ እነዚህ ሁሉ አሁን ከላይ አስቀድሞ የመጣበት ይሄ በኢየሩሳሌም ከተማ በቤተ መቅደስ መፍረስ፣ እንደገና ደግሞ ይሄ ምንድን ነው ከመንገድ አስወግዶታል የሚለው እነዚህ ሁሉ ሀሳቦች ወደ አስወገደው ነገር ሰው በአምልኮ አይመለስም። በአምልኮ ተመለሰ ማለት ግብዝ ሆነ ማለት ነው። ወደ ቀደመው ነገር ወደ ቀደመው ወደ ብሉይ ኪዳን አምልኮ ከተመለሰ ግብዝ ሆነ ማለት ነው። ስለዚህ ከዛ እንድንወጣ ነው ያደረገን ጸሐፊው። ይሄንን ነው እኛ ስንኖርበት ያ ነገር ምን እያለ ይመጣል? እየደበዘዘ ይመጣል፣ ሻማ እየሆነ ይመጣል። ስለዚህ ፀሐይ እያለ ሻማ ድንግርግር ውስጥ አትሆን አይደለም? እንደዛ ነው። ስለዚህ ይህን ለማሳየት ነው የፈለገው። ለዛሬ በቀረን ይቅርታ፣ ጊዜያችን ትንሽ ወሰድ። ያስተማረን አምላካችን ስሙ የተመሰገነ ይሆን።